ጥያቄ ቁጥር 9 What is the product of the first whole number and the 99th composite number? ጥያቄው ምንድነው የሚለው? የመጀመሪያው whole number ሲባዛ 99ኛው composite number ምን ያህል ይሆናል ነው? ሶሉሽኑን ከማይታችሁ በፊት ቪዲዮውን እዚህ ጋር ቆሙና መጀመሪያ በራሳችሁ ሞክሩ። ኦኬ በመጀመሪያ ወደ ማባዛቱ ከመሄዳችን በፊት whole numbers እና composite numbers ምን አይነት ቁጥሮች እንደሆኑ እንይ። whole numbers የሚባሉት 0 እና positive integers ናቸው። ይሄ ማለት whole numbers ከ0 ጀምሮ 0 1 2 3 4 ያለ እስከ positive infinity ድረስ የሚሄዱ ቁጥሮች ናቸው። ኮምፖዚት ነምበርስ የሚባሉ ቁጥሮች ደግሞ ናቹራል ነምበርስ ሆነው ከአንድ እና ከራሱ ቁጥር በተጨማሪ ሌላ አካፋ ያላቸው ቁጥሮች ናቸው። ኮምፖዚት ነምበርስ የምንላቸው 4 6 8 9 10 12 ያለ ይቀጥላል። እነዚህ አሁን ናቹራል ነምበርስ ናቸው። ከአንድ እና ከራሱ ቁጥር በተጨማሪም ደግሞ ሌላ አካፋ ያላቸው ቁጥሮች ናቸው። ኦኬ የጠየቅነው ምንድነው? የመጀመሪያው whole number ሲባዛ 99ኛው composite number ነው አይደል? So the first whole number ሲባዛ 99ኛው composite number ነው የጠየቅነው። እዚህ ጋር እንዳየነው the first whole number 0 ነው። 0 ሲባዛ ደግሞ ማንኛውም ቁጥር 0 ነው። ስለዚህ 0 ሲባዛ ማንኛውም ቁጥር 0 ስለሆነ እዚህ ጋር የዚህን ፕሮዳክት ውጤት ለማግኘት 99ኛውን ኮምፖዚት ነምበር ማወቅ አይጠበቅብንም። ኤግዛም ላይ የዚህን ፕሮዳክት ውጤት ለማግኘት 99ኛውን ኮምፖዚት ነምበር ማወቅ አለብን ብለን 4 6 8 9 10 12 እያልን እስከ 99ኛው ኮምፖዚት ነምበር ድረስ ብንዘረዝር በጣም ብዙ ጊዜ ነው የሚወስድብን። አስፈላጊም አይደለም። ይሄን ጥያቄ ለመመለስ ኮምፖዚት ነምበርስ ምን አይነት ቁጥሮች ራሱ እንደሆኑ ማወቅ አይጠበቅብንም። ይሄ ጥያቄ አንድም የሚፈትነን ምን ያህል እንደምናስተውል ነው። ማለትም የመጀመሪያው whole number 0 እንደሆነ ካወቀን ስለ ኮምፖዚት ነምበርስ ማሰብ ራሱ አይጠበቅብንም። ምክንያቱም 0 ሲባዛ ማንኛውም ቁጥር 0 ስለሆነ። ስለዚህ የመጀመሪያው whole number ሲባዛ 99ኛው composite number 0 ነው ማለት ነው። ስለዚህ መልሳችን D ይሆናል።